ሰላም ሰላም ጤና ይስጥልኝ ውድ የዳን ቲዩብ ተከታታዮች እንደምን ሰነበታችሁ? ዛሬ ያው እንደ ተለመደው አ1 የጀርመንኛ ኮርስ ይዤላችሁ መጥቻለሁ። ያው ከአ1 ኮርሱን ከመጀመሪያ እስከ መጨረሻ ርዕሱን ያስቀመጥኩት ስላለ በዛ ርዕስ መሰረት ያው አንዱን ስጨርስ ወደ አንዱ እያልኩ ነው የምመጣው ማለት ነው። በዚህ መሰረት ለአ1 ኮርስ አሁን ፕሪቴሪቱም የሚለው ጋር ወይም ፓስቴንስን በተመለከተ ነው የምናየው ማለት ነው ለዛሬ። እሱም ጋር ሆኖ ሀበን እና ዛይን የሚሉትን ሁለቱም ቨርቦች ነው ዛሬ በሰፊው የምናየው ማለት ነው። ከዛ ውጪ ወደ ትምህርቱ ከመግባታችን በፊት አንድ ሁለት ሶስት አስተያየቶች የደረሱኝ አሉ። ከዚህ በፊትም በተለይ አ1 ጋር ሳይሆን ቢ1 ኮርስን በተመለከተም የደብዳቤ አጻጻፎች ማየት ብንችል የመሳሰሉት የሚሉ ሀሳቦች አሉ እና እሱንም እናያለን። እኔ እንዳልኳችሁ እንዲያያዝልን ከመጀመሪያው ጀምሮ ነው ኮርሶቹን እየሰጠው ያለሁት። የሆነ ሰዓት ላይ ያው ደብዳቤ አጻጻፍንም በተመለከተ ማየታችን አይቀርም ፕሮግራሙ ላይ ኦልሬዲ ስላለ ማለት ነው። ከዛ ውጭ ደግሞ ልክ አሁን አ1 ኮርስ ስንጨርስም እንደ ፕሩፉንግ ፎርብራይቱን ግን እንሰራለን በጋራ ማለት ነው። በትክክል የአንድ ሳምፕል ፈተናውን ይዘን በዛ መሰረት እያንዳንዱን በጋራ እያየን እንመጣለን ማለት ነው እና እሱን እናደርጋለን። ደብዳቤውንም ሌላውንም በተመለከተ አብረን የምንመጣበት ይሆናል ማለት ነው። ሁለተኛ እንደው ማለት የምፈልገው እነዚህን ኮርሶችን ለማዘጋጀት ያው ጊዜ ይወስዳል። ይሄ ፕሬዘንቴሽኑን ማዘጋጀት ቀርጾ ኤዲት አድርጎ መልቀቁ ማለት ነው እና ይሄ ሁሉ ከተደረገ ይቀር ሁላችሁም አይታችሁ ብቻ ዝም ማለት ሳይሆን ለተለያዩ ሰዎች እንዲደርስ የራሳችሁን አስተዋጽኦ ማድረግ አለባችሁ ማለት ነው። ምክንያቱም ካልሆነ ያው ብዙ ተለፍቶ ተሰርቶ በጣም ጥቂት ሰዎች ጋር ብቻ ከሆነ ተደራሽነት የሚኖረው ትንሽ ተነሳሽነትንም ሊቀንስ ስለሚችል ሁላችሁም ይህን ነገር ብታደርጉ መልካም ነው። በእርግጥ እኔ ከጀርመኛው ጎን ለጎንም የተለያዩ ነገሮች ያሰብኳቸው ነበሩ። ነገር ግን ያው መሰረታዊ ችግር አለ ጀርመኛው ጋር ብዬ ስላሰብኩ ከዛ አንጻር ነው እስኪ አትሊስት ጀርመኛውን አ1 አዝቫይ ቢ1 ድረስ ቢያንስ ሶስቱን በደንብ መያዝ ብንችል ከዛ ውጭ ሌሎች ነገሮችን በኋላ መስራት ይቻል ብዬ ስላሰብኩ ነው። ተደራሽነቱ የሚኖር ከሆነ እዚሁ ጋር ያው በተሻለ መልኩ መቀጠል እንችላለን ማለት ነው። እሱን ለማድረግ ግን ያው እኔ ይህን ነገር እያዘጋጀው በሰዓቱ ማቅረቡን እንደኔ ኃላፊነት ውሰዱት እና እናንተ ደግሞ ለሌሎች እንዲዳረስ ላልሰሙ ላላዩ በማድረግ ይሄኛውን ኃላፊነት ብንወጣ ቶሎ የተሻለ ነገር ላይ መድረስ እንችላለን ማለት ነው። ይህን ካልኩኝ ስለ ፕሬቴሪቱም ወይም ስለ ኢምፐርፌክት ነው ዛሬ የምንጀምረው። እሱ ምንድን ነው? ፈርጋንገናይትን በተመለከተ ነው። ፈርጋንገናይት ማለት ያለፈ ነገር ማለት ነው፣ ወይም በእንግሊዝኛ ፓስቴንስ የምንለው ማለት ነው። አሁን የፈርጋንገናይቱ ነው ያለፈውን ነገር ለማውራት የምንጠቀምበት ነው። ዛሬ ሁለቱም ቨርቦች ሀበን እና ዛይንን በተመለከተ በሰፊው በጥልቅ እናያለን ማለት ነው። እንደምታስታውሱት አ1 የመጀመሪያ ኮርስ ላይ ሀበን የሚለውን ኢሽ ሀበ፣ ዱ ሃስት፣ ኤርዚኤስ ሀት እያልን አይተን ነበር። ዛይን የሚለውንም ደግሞ ኢሽ ቢን ዱ ቢስት እያልን አይተን ነበር መጀመሪያ ላይ ማለት ነው። ዛይን ማለት መሆን ማለት ነው። ስለዚህ ኢሽ ቢን ሲል እኔ ነኝ፣ ዱ ቢስት አንተ ነህ እያልን ነው የምንመጣው ማለት ነው። ሀበን ደግሞ አለኝ የሚለውን የሚገልጽ ነው። እኔ አለኝ፣ አንተ አለህ፣ እሱ አለው የሚለውን ይገልጻል በአንድ ትርጉሙ ማለት ነው። ሌላ ደግሞ ሀበን የሚለው እንደ ሂልፍስ ቨርብ ወይም እንደ ረዳት ግስ ወይም እንደ ረዳት ቨርብ ሆኖ የሚያገለግልበትም ጊዜ አለ። በዛ ጊዜ ያው ይሄ አለኝ የሚለውን ትርጉም አይደለም የሚይዘው ማለት ነው። ለማንኛውም እስኪ ሁለቱን በሰፊው እናያለን። የተለያዩ ምሳሌዎችም አሉ። ምሳሌዎቹንም እንዲሁ እየሰራ እንመጣለን ማለት ነው። በጣም ጥሩ። ፕሪቴሪቱም ላይ ምን ይሆናል? ሀበን የሚለው ሀተ ይሆናል። አይቷ ሀበን የነበረው ሀተ ይሆናል። ስለዚህ ኢሽ ሀተ፣ ዱ ሀተስት፣ ኤርዝኤስ ሀተ፣ ቪር ሀተን፣ ኢር ሀተት፣ ዚዚ ሀተን። አሁን እዚህ ጋር ምንድን ነው ከዚህ በፊት ከተማርነው ጋር የሚለየው? አንድ ጊዜ ሀተ የሚለውን ካመጣን ዱ ላይ ኤስቲ መጨመር፣ ቪር ላይ ኤን፣ ኢር ላይ ቲ፣ ዚዚ የሚለው ጋር ኤን እንጨምራለን፣ ሀተን ይሆናል ማለት ነው። ለየት የሚያደርገው ኤርዝኤስ የሚለው ጋር ብዙ ጊዜ ቲ እንጨምር ነበራ። አሁን ግን አንጨምርም፣ ሀተ ብቻ ነው ያልነው ማለት ነው። መርሳት የለብን። ዛይን የሚለውም ጋር ኢሽ ቫር፣ ዱ ቫርስት፣ ኤርዝኤስ ቫር፣ ቪር ቫረን፣ ኢር ቫርት፣ ዚዚ ቫረን። አሁንም አያችሁታ
var ከሚለው በኋላ ዝጋ ኤስ ሲ ጨምረናል ዝጋ ኤን ጨምረናል ዝጋ ቲ ጨምረናል ዝጋ ኤን ጨምረናል ኤርዝ ኤስ የሚለው ጋር ግን ቲ አልጨመርንም እስከዛ እንደተለመደው ማለት እና ሁለቱን በደንብ ማየት ያስፈልጋል ማለት ነው ስለዚህ ለመነሻ ይሄን ካልን እንዴት ነው የምንጠቀምበት የሚለውን የተወሰኑ ምሳሌዎችን እናያለን ማለት ነው ያው የዛሬው ቪዲዮ አጠር ያለ ነው የሚሆነው ይቅርታ ኦኬ haben ich hatte du hattest የሚለውን አይተናል እና ለምሳሌ ታች አሁን ምሳሌ ብናይ wo warst du gestern አሁን ስናወራ wo warst du gestern ይባላል where were you yesterday ለማለት ነው ትናንት የት ነበርክ አያችሁ ታያለፈ ነው ትናንት የት ነበርክ የት ነህ ሳይሆን የት ነበርክ ልክ እንደዛ ሁሉ አሁን ምን ብሎ መመለስ ይቻላል ነው ich war zu hause እቤት ነበርኩ ወይም ich war im kino ሲኒማ ቤት ነበርኩ ወይም ich war in der schule ትምህርት ቤት ነበርኩ ወይም ich war in der kirche ቤተ ክርስቲያን ነበርኩ እያልን መግለጽ እንችላለን ማለት ነው ኦኬ ተጨማሪ አሁን ጥያቄዎች አሉ ጥያቄዎቹን እየመለስን መምጣት ነው ማለት ነው ለምሳሌ ዳሽ ቱ ጌስተን ኢን ኪኖ haben ወይም sein የሚለውን እያስገባን ነው የምንመጣው ማለት ነው ዳሽ ቱ ጌስተን ኢን ኪኖ አሁን እዚህ ጋር ቱ ጌስተን ኢን ኪኖ ጌስተን ትናንት ኪኖ ሲኒማ አይደል ስለዚህ ዳሽ ትናንትና ሲኒማ ካለ ትናንት ሲኒማ ነበርክ ወይ የሚለው ነው ትርጉም የሚሰጠው እንጂ ትናንት ሲኒማ ነበርክ ወይ ልንል አንችልም ስለዚህ ምን እናደርጋለን ማለት ነው warst du gestern im kino እንላለን ማለት ነው ሁለተኛ ወይም ቤ ዳሽ ኢር ቤዙህ አሁን ቤዙህ ማለት እንግዳ ማለት ነው ዳሽ ኢር ቤዙህ ስለዚህ እንግዳ ነበር ሆይ ወይም ነበራችሁ ሆይ ይቅርታ ኢር ስለሚል እንግዳ ነበራችሁ ሆይ የሚለው ነው የሚገልጸው ማለት ነው ስለዚህ አለኝ የሚለው haben ስለሆነ ኢር የሚለው ሀተት ስለዚህ ምን እናደርጋለን ማለት ነው ሀተት ኢር ቤዙህ እንላለን ማለት ነው ሀተት ኢር ቤዙህ ወይም እንግዳ ነበራችሁ እንላለን ማለት ነው ቤዙህ የሚለው ደር ቤዙህ ስለሆነ ቢ ካፒታል መሆኑን ናዞ ቤ ካፒታል መሆኑን ወይም ግሮስ ጌሽሪቨ እንደሚደረግ መርሳት የለብንም አሁን ተጨማሪ ምሳሌ ዳሽ ኤር ኢን ኡርላውብ ዳሽ ኤር ኢን ኡርላውብ አሁን ኡርላ ወይም ቫኬሽን ላይ ነው የሚለዋ ኢን የምትለው ስላለች ወይም ቫኬሽን ላይ ካልን ነበርክ ወይ የሚለው ነው ወይም ነበረ ወይ የሚለው የሚገልጸው ማን ኤር ስላለን ስለዚህ ምን እናደርጋለን ማለት ነው war er in urlaub እንላለን ማለት ነው war er in urlaub እንላለን ማለት ነው ሁለተኛው ደግሞ dash to urlaub አሁን እዚህ ጋር in የሚለው preposition የለም dash to urlaub ስለዚህ ምን እናደርጋለን hattest du urlaub አሁን እረፍት አለህ ወይም vacation አለህ ነው hattest du urlaub ስንል warst du in urlaub ስንል ደግሞ vacation ላይ ነህ ወይ የሚለው ነው የሚገልጸው ማለት ነው ሁለቱንም በዛ መልኩ ማየት እንችላለን ተጨማሪ ምሳሌ ዳሽ ኢር ሚደም ኤሰንስ ፍሪድን ዳሽ ኢር ሚደም ኤሰንስ ፍሪድን አሁንም እዚህ ጋር haben እና sein ስናይ በምግቡ ደስተኛ ናችሁ ሆይ ለማለት ነው ዳሽ ኢር ሚደም ኤሰንስ ፍሪድን ስለዚህ ዋርት ኢር ሚደም ኤሰንስ ፍሪድን ያው ኤር ስላለ ቫርት የሚለውን እንጠቀማለን ማለት ነው ኤፍ ዳሽ ዚ ፕሮብሌመ ዳሽ ዚ ፕሮብሌመ አሁን ችግር ነው ሆይ ልንል አንችልም ዛይን ነው ትርጉም የለውም ማለት ነው ስለዚህ ችግር አለ ወይ ለማስንፈልግ haben sie probleme ነው የምንለው ማለት ነው ችግር አለ ወይ ለማለት ችግር ነበረ ወይ ለማለት ደግሞ ያው hatten sie probleme እንላለን ማለት ነው hatten sie probleme ኦኬ ጌ ዳሽ ቱ ክራንክ ዳሽ ቱ ክራንክ አሁን ክራንክ ኢል ማለት ነው ወይም መታመም ማለት ነው አሞሃል ወይ ለማለት ነው እና
አሙሃሉ ለማለት ቢስቱ ክራንክ ነው ምን አሙሃሉ አሁን ግን ስለ ፈርጋንገናይ ስለሆነ እናወራ ስለአለፈ ነገር ምን እናርጋለ ማለት ነው ባርስቱ ክራንክ እናለ ማለት ነው ባርስቱ ክራንክ አሙህ ነበር የሚለውን ይገልጻል ማለት ነው ሃ ዳሽ ዚ ሌትስ ደ ቮኸር ኢን ኮልን አሁን ያለፈው ሳምንት ኮልን ከተማ ወይም ኮልን ነበርክ ወይ የሚለውን ትርጉም የሚሰጠው አሁንም ስለዚህ ዛይን ከሚለው ነው የምንወስደው ማለት ነው ስለዚህ ምን እናለ ማለት ነው ቫረን ዚ ሌትስ ደ ቮኸር ኢን ኮልን ቫረን ዚ ሌትስ ደ ቮኸር ኢን ኮልን ባለፈው ሳምንት ኮልን ነበራችሁ ወይም ቫረን ዚ ሌትስ ደ ቮኸር ኢን በርሊን ወይም ቫረን ዚ ሌትስ ደ ቮኸር ኢን ኪኖ ቫረን ዚ ሌትስ ደ ቮኸር ባይ ለምሳሌ ባይ ኤረር ፋሚሊ እያልን መምጣት እንችላለን ማለት ነው ነበራችሁ ይለ ማለት ነው ኦኬ ኢ ዳሽ ደር ፊልም ኢንተረሳንት አሁን ፊልሙ ኢንተረሳንት ወይም ኢንተረስቲንግ ነበር ወይ ነው ልንል እንችላለን ስለዚህ አሁንም ዛይን ከሚለው ነው የምንጠቀመው ማለት ነው ደር ፊልም የሚለው ፊልሙ ኤር የሚለው ስለሆነ ቫር እናያለን ማለት ነው ስለዚህ ቫር der film interessant war der film interessant እንላለን ማለት ዩት ዳሽ ኢርሾን ኢን ዘ ኖን ዲስኮ ዳሽ ኢርሾን ኢን ዘ ኖን ዲስኮ አሁን አዲሱ ዲስኮ ወይም ሄ ጭፈራ ቤት ማለት ነው አዲሱ ጭፈራ ቤት ነበራችሁ ሆይ ለማለት ነው ስለዚህ አሁን ነበራችሁ ሆይ ዛይን መሆን ከሚለው ነው የምንወስደው ስለዚህ ir miloga vart vart ir schon in der neuen disco vart ir schon in der neuen disco nilalle ma na tajamari kulat allu ka dash du viel arbeit dash du viel arbeit ahon bizu sira na hoy linilanje ma alle hoy wem nebere be hoy le ma atno selezik hattest du viel arbeit nalle man hattest du viel arbeit i du schon bei klaus dash du schon bei klaus አሁን በክላውስ ጋር ክላውስ የሚባለው ሰውዬ ጋር ማለት ነው ክላውስ ጋር ካል ነበርኩ ወይ ነው ልንል ምን ይችላል ስለዚህ warst du schon bei klaus warst du schon bei klaus warst du schon bei klaus nalle ማለት ነው ያ ዋርስቱ ባይ ቶማስ ዋርስቱ ባይ አልማዝ ይያልን መተካት እንችላለን ማለት ነው እሱ ግልጽ ነው እና ይሄን ይመስላል ለዛሬ ያዘጋጀሁት ማለት ነው አጠር ያለች ናት ሁለተኛውን ርዕስ ለመጀመር ግን ከዚህ ለየት ያለ ስለሆነ እቺን አጭር ትምህርት ለዛሬ ይሄን አርግና በቀጣዩ ስለ አድቨርቢየን ወይም ስለ ገላጮች ሰፋ ባለ መልኩ እንገባለን ማለት ነው ለዛሬው እንግዲህ ያዘጋጀሁት ይሄ ነበር ሁላችሁም ሼር ላይክ ሰብስክራይብ ማድረግ አንርሳ እንደነገርኳችሁ ነው በተለይ ደግሞ ኮሜንት ብዙ የምታዩ ሰዎች አሉ ኮሜንት አታስቀምጡምና መልካምም ከሆነ እሱን በመግለጽ ወይም የሚሻሻል ነገርም ካለ ወይም ደግሞ መፍጠን መዘግየትም ካለብኝ ሌላም ሐሳብ ካለ ኮሜንት ላይ ብታስቀምጡ ጥሩ ነው ለምንድነው ብዙ ሰው ኮሜንት ሲጽፍ ወይም ብዙ ሰው ሲያዩ YouTube ፕሮግራሙ ራሱ ወደ ላይ ያመጣዋል ማለት ነው ይሄ ማለት ለምሳሌ ሰው አማርኛ ጀርመንኛ ብሎ ሰርች ቢያደርግ ወይ የመሳሰሉት ቢያደርግ ብዙ ሰው ያያቸው ቪዲዮዎች ካሉ እነሱን ነው ወደፊት የሚያሳየው ማለት ነው ወይም ብዙ ኮሜንት የሚደረግ ብዙ እንቅስቃሴ ካለ ማለት ነው ካልሆነ ስራዬ ብሎ ላያሳየው ይችላል YouTube ማለት ነውና ከዛ አንፃር ነው ያንዳንዳቸው ሐሳባችሁ ማስቀመጣችሁ አስፈልጊ የሚሆነው ማለት ነው እና በደንብ ተከታተሉ ትምርቱን አይ ሆፕ አንዳንድ ነገሮችን ግልጽ ያርኩ ነው በያስባለሁ አውቅ መልካም ነው ያውቁት ማሳወቅ በጎነት ነው ሰላም ሁኑ ቸር ይግጠመን